أركض أنت. من أنا أركض؟ شيطان أنت. أوه. متى هذا؟ أوه. أنا أركض لك. Okay, antes senhores, senhores. Yo. Barabinya tatsifo yetetefa neger la yola yalle. Eh? Eshi. Min taragatu anta betfelgo? Ani ma. Eh? በዝሙት ተጥላቸዋል ባለጥያሮችን ወጣቶችን አንተ ሁሉንም ሶስት ማቃተች ዮሳብ ከዛሬ አመት ያበለጠቹ ኦኬ ይሄ ዋናው ስራው ነው ያንተ ስራ ነው አው ስንት ሰው ጣልክ እስካሁን ብዙ ሰው ጣላ ያስ ስለዚህ አሁን ዋናው ስራ አንተ ሰዎችን ማርከስ ነው ስራ እ ወጣቶች ሰምታችኋል? ይሄ ነው እናንተን እየወሰደ እዛም እዚህም ሱሪ የሚያስፈታው ዛሬ እስቲ አንጭ ሶጮ ወጋው ይበልስ ወጋው በሉ ስራይ መጀመርስኩ ስራን አልጨረስኩም እና አሁን ወጣቱ ላይ መሄድ ትፈልጋለህ? እሷን መጀመሪያ እሷን ልትከላ ተፈልጋለ ካንሰር ያስ ካንሰር ዋው ካንሰር ኦኬ ካንሰር ኮማን ጀነዶ በናዝረቱ ጌታ በኢየሱስ ክርስቶስም አዛለው ማጂጋ ቮት ሪቦዲያማ በኢየሱስ ክርስቶስም ልቀቃቸውና ሄይ አይ ቻል በመደረ ላይ የኔ ኢየሱስ ብቻ ጠገ በላይ ሁሉም ነገር አይዞሽ ተነሽ ነስቲ ዚጋ ምንድነው ሃይማኖትሽ እኔ በጌታ ነኝ እሺ ከጅቡቲ ነው የመጣሁት ማን የሳው መፍቴ ፍለጋ ነው እስከዚህ ድረስ የመጣሁት ያምሻል ያመኛል በደጋጋሚ ይጸለይልኛል መንፈሱ ጥሎኝ ይላል እንደገና በሽታው ይመለስብኛል ምንድነው የሚያምሽ? ማህፀኔን ባይለኛ ያሳከረ እዚህ ከቀባ በኋላ ራሱ እዚህ የተዘመረ ያለ በጣም ያመመኝ ነበር። ከዛ መውጣት አቃተኝ። ጅቡቲ ነበርሽ? ያስ ከጅቡቲ ነው የመጣሁት ፎስ ፍለጋ መፍቴ ፍለጋ። እልሽ እላይሽ ላይ ያለው መንፈስ ወጣቶችን በዝሙት ምጥል ነኝ ይላል። እሷን ደግሞ መጀመሪያ ገላሉ ይላል። እንዴት ነው እዛ ጅቡቲ ህይወት? ቆንጆ ነው ምንም አይደለም። ቆንጆ ነው? አዎ። እንዴት ናቸው ወጣቶች እዛ? በሱስ በተለይ ሱስ ውስጥ ያሉት በተለይ ሴቶች በዝሙት ይወደቁራቸው ሁሉ አው ሳይፈልጉ ነው የሚገቡት ጅቡቲ በኢየሱስ ክርስቶስም የዝሙት መንፈስ አከርካሪው ተመታ አሜን መንፈሱ እዚ ወደቀ አሜን እግዚአብሔር አምላክ ነፃ ያወጣቸዋል አሜን አይ ጅቡቲ መጣሉ አሜን ጅቡቲ መጣሉ አሜን ኦልሞስት በጣም ብዙ ሺህ ሰዎች ይፈታሉ አሜን ጸልዩ ጅቡቲ እግዚአብሔር አምላክ ይባርክ እግዚአብሔር መንፈስ እየነገረኝ ነው ስሚኝ ከዛሬ ጀምሮ አሜን አምጪ ጅሽን ይሄን ጅሽን እዚ እምብርትሽ ላይ አርግና እንደዛው ደይ አዎ እንደሱ ይሄን እኔ በኢየሱስ ስም ካንሰር ከዛሬ ጀምሮ ሰርዣለሁ አሜን ነጻነሽ በኢየሱስ ስም ተፈውሰሻ ጌታ ስሙ ይባረክ እቴ ለጅቡቲያኖች እኔ ተፈትቻለሁ ኢየሱስ ይፈታቸዋል በያቸው እኔ ተፈትቻለሁ ኢየሱስ ይፈታቸዋል ዛሬ የኔ ቀን ነው አሜን ከጅቡቲ ድረስ ለፈውስ ነው የመጣሽው ያስ አው አሜን አሜን ጌታ ይባረክ ስንት ቋንቋ ትችያለሽ አንቺ ግን እኔ ሶማሊኛ አንድ አማርኛ ሁለት አፋርኛ ትንሽ ሶስት ፈረንሳይኛ አራት አረብኛ ትንሽ አምስት ቋንቋ ኦኬ በአረብኛ በሶማሊኛ በፈረንሳይኛ አሜን በአረብኛ በአራቱም ቋንቋ እኔ ተፈትቻለሁ እናንተ ተፈታችኋል አራቱም ቋንቋ በዚህ ውስጥ እያዩ ነው
እዚ ያየሽ መጀመሪያ በሶማሊኛ በቆርኪ ኢሳ መሲህ ማለቴ ዲ ወያን ወነበት ባን ሐላ አልহামዱሊላህ ወን ወን በት ባል ኢሳ መሲህ ወበት ባዲ አልহামዱሊላህ ነበት ዲ ወያን ማቶ ማለቴ ዲ አሜን እሺ በፈረንሳይኛ ከቲ Aujourd'hui c'est mon jour. Je suis libre. Jésus Christ, il m'a libre. Je suis libre. Je suis mon c'est mon jour. Amen. Balouz balachuna. Je baka nanta amen malatna. Baka ba sostu kalchi baka. Elilta le geta sije. Hallelujah. Djibouti tafawusual ba Jesus. Igziaber demna kazi kan jemro. Midritu lay ba esat sihed ayallo. Bizu sewoch yitfatallo. Amen. Ba Jesus sim netsa yotallo. ጅቡቲ ላይ የእግዚአብሔር ሰዓት ይመጣለች አሜን እንኳን ደስ አለሽ እግዚአብሔርን አመስግኚ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።